ልክ ነበር ካንተ እዚ ለፍተህ ስትኖር ባገረ ሀገር ላይ አባን ከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም ህዝቡ ውጫም ልኳል ልቡ ተንበርክኳል ለሀገር ስታነባ በጥቅም ይለካል በነፃ ያላበህ በዶላር ይተካል አሁን በቀደምለት ለቤታችን ምርግት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ ተመስገን ማለት ነው ተመስገን ማለት ነው ቀርቶ መማረሩ ስንዝር መቀበሪያም ካልጠፋ ባገሩ ተመስገን ነው ጥሩ ለኑሮማ የሚሆን መሬት ማናስ ይዞን ቤታችን ወደ ላይ ቢቀርበን እግዚአብሔር ወደ ላይ ነው ጥሩ ወደ ላይ ወደ ላይ ወደ ላይ አሻቅቦ አንደኛው ባንዱ ላይ ኑሮውን ደርቦ እግዚአብሔር ቀረበ ጸሎት ተሰማ ባለቤት ልትሆን ነው እዚሁ ከተማ እሰይ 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 የምስራች ለነዋሪ ሁሉ ሀገር ለወደደ ከነምናምኑ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮ ሰምቶ ከጸሎት ጋራ እጣ ፈንታ ገብቶ የጣ ቁጥር ይዘህ አመታት ቆይቶ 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 ቅድሚያ ይሰጣል ስትከፍል መቶ እንኳን መቶ ቀርቶ የለህም ሰላሳ በቃ ድልን ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳል እንኳን መቶ ቀርቶ የለህም ሰላሳ በቃ ሁንም ጠብቅ የሚያለማ መቶ ሰፈር ውስጥ ይነሳል እናልህ ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ ምን አለበት አሁን ደርሰህ ብትመጣ ምን ያደርግልሃል ምን ያደርግልሃል መሆን ያገር ዜጋ ሞልቷል ትርፍ መሬት ክፍቱን የሚያዛጋ ነፃ የሚሰጥህ ግን በሰው አገር ለፍተህ ላገኘኸው ጸጋ እንዲሆንህ ዋጋ ጠብታ ውሃ ነው ድንጋይ የሚበሳ እንጩህ ዝም ብለን ህዝብ እስከሚነቃ ሀገር እስኪነሳ ብዬህ ነበር ያኔ አለማወቅ ደጉ ለካስ ወርቁን ትቶ ለመዳብ ነው ጉጉ ሀገር መሃል ሆነህ ሀገር መሃል ሆነህ ለሀገር ስትጮህ የለም የሚያዳምጥ ማዶ ስትሆን ነው የሹክሹክታ ጉልበት ሀገር የሚለውጥ ብትስቅ ብታለቅስ ሰው በወረፋ ሊያይህ የሚጋፋ ዘፈንህ የሚያምር እስክስታህ የሚደምቅ ከሀገር ስትወጣ ነው ጥበብህ የሚረቅ እድሜህን ቀርጥፈህ ብትሆን ባለ ዲግሪ ማስትሬት ዶክትሬት ብትደክም ብትለፋ እውነቱን ልንገርህ በሀገሬ ሂሳብ ከውጭ የመጣ የሶስት ወር ኮርስ ነው ሚዛን የሚደፋ ያገሬ ጎበዛዝ ህዝብ ምንላቸው ያለኛ ጫውነት ጥፍጠትም የላቸው ብለን ያልንላቸው ባንተ ከሀገር መኖር ጉዳይም የላቸው ምን ታሪክ ቢሰራ ነብይ በሀገሩ መቼ ይከበራል ተረት እያወሩ ጸበል ጓሮ አግኝተው ቁርበት ነከሩበት በግኔን አትስማኝ አንተ ወቅበት አሁን ሌላውን ተው ቀበሌ ሄደሃል ገጥሞ አንዳች ጉዳይ በሀገር ነዋሪ መሆንህ እንዲታይ ይታወቅልህ ዘንድ የነዋሪ መግለጫ ስጡኝ ብትላቸው ሰው የለውም ቢሮው ባዶ መቀመጫ አሁን ለሻወድ አሁን ለሻወድ ጠጥተው እስኪመጡ አንዱ ለሶስት ሰዓት አርፎ ይቀመጡ ነገ ደግሞ የሉም ስለሚደክማቸው ረፍት ላይ ናቸው የሆነ ቀን ታመው ሌላ ቀን ረስተው ወጡ ሳይፈርሙ ስብሰባ ላይ ናቸው ስራ ያስቀደሙ ስራ ያስቀደሙ እንድነው ስራቸው ዛሬም ከስብሰባ
ነገም ካለቃ ጋርም ያጣጥቃቸው ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ ባግባቡ ሊሰሩ ነበረ ዲስኩሩ እሳቸው ግን የሉም ባዶ ነው ወንበሩ ታጫ ሰዋቸው በቃ ልንገርህ ብትሄድ ነው የሚያዋጣ አለ የሚልህ ከሌለ ምን አልካ ሀገር ብትወጣ አለ የሚልህ ከሌለ ምን አለ ከሀገር ብትወጣ አንዱ ሀገር 3 አመት ኖረህ ጠጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ የማን አይናየህ በክፉ አንዳችም እንዳትጉላላ ያውም ተከናው በዘርፉ እንደሄድክበት ሀገር እረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው ምንን ሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያለው ላንተ ብቻ ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበ የምትወስደው ከእናትየው ጓዳ በህፃን በአቅም እንዲያ የምትወደድ ብትርቅ አይደለም ወይ ከሀገር ብትሰደድ ታዘብኩት እኔኑ አፈርኩኝ በራሴ ያኔ መሰለ ሀሳብ እንዲያ ማራከሴ እንኳን በመድራዊው ባለማዊው መድረክ ለነፍስ ልታደር ስትታረቅ ካምላክ የላብህን ቋጥረህ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንተ 100 ብር የ5 ዶላር ጥሪ ይደምቃል ልልታ ምን ያደርግልሃል ምን ያደርግልሃል ምስጋና ቢስ ቀይ ውለታ ቢስ ሀገር ለሄደ የኖረ ያለ እንደሚያባረር ምን ያደርግልሃል ምስጋና ቢስ ቀይ ውለታ ቢስ ሀገር ለሄደ የኖረ ያለ እንደሚያባረር አይኔ ጥበበኛ ሲጎል ከያኒ ሲታጣ ሀገር ነው የሚጎል ቀይ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥም ያጣ ብዬ ነበር ያኔ ከሀገር እንዳትወጣ ሀገር አድባር የለም ጥበበኛም ጎሏል ዋርካ ጥላ ይሆን ሞገስ ክብሩን ጥሏል የምን ደሞ ዋርካ ደሞ የምን ዋርካ በደና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሮ ለለውጥ ነገስገስ ከተማ ተማምሮ ምን ያደርጋል ውቀት አስተሳሰብ ዜሮ በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ ዋሽንግተን ክትፎ ስኩል ኦፍ ፕላኔት ጀነሬሽን ቢዩቲ ፍሪደም ዳቦ ቤት የጎንደር እስክስታ በክለብ አትላንታ ይሄ ነው ትውልድ ይሄ ነው ትውልድ አንዳችም ማያተርፍ ያንተን ባገር መኖር ከቁጥር ማይጠፍ ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ ይልቅ ስትሄድ ጥራኝ ብሻገር አብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ ያኔ ቀበለኛል ፍቅር ያጠግበኛል ህዝብ ያገሬ ክብሬ